ይህች ምድር ከሁለተኛ ዓለም ጦርነት ወዲህ እጅግ አደገኛ ዘመን ላይ ደርሳለች አሉ የሩሲያው ፕሬዚደንት ቭላድሚር ቭላድሚሮቪች ፑቲን። የአሜሪካው ፕሬዚደንት ጆሴፍ ሮብነት ባይደን ደግሞ ይህች ምድር ከሩሲያና ከቻይና የጥፋት ድግስ ተጠንስሶላታል ሲሉ አስታውቀዋል። ለዩክሬን አግዘው የህዋውን ዓለም ያጥለቀለቁት ሳተላይቶች ወይም መንኮራኩሮች የመጨረሻ ኢላማዬ ናቸው ስትል ሩሲያ በጽኑ አስጠንቅቃለች። ሩሲያ በጠፈር ላይ የሚንቀሳቀሱ መንኮራኩሮች ላይ ቅንጣት ታክል ጥቃት ብታደርስባቸው ሩሲያና አርገይ ስትል አሜሪካ ጥርሷን እያፋጨች ነው። በሌላ ዜና ደግሞ ሩሲያና ቻይና በጥብቅ ግንኙነታቸው ጸንተው በአሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ላይ የማዳግም ክንዳቸውን ለማሳረፍ መሬት እየደቁ መዛታቸው ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትግስቱ በቀለ ነኝ። የዩክሬንና የሩሲያ ጦርነት ከተጀመረ ጊዜ አንስቶ ከቶም የዚህ መሰል ፈገግታ ታይቶባቸው አያውቅም። ልበ ሙሉነታቸው ከአንደበታቸው ወጥቶ ባይሰማም በደንብ ይመሰክርባቸዋል። ፎሬን ፖሊሲ በትልልቅ ጽሑፉ ርዕስ ያደረጋቸው የዓለማችን እጅግ አደገኛው ሰው ሲል ነው የገለጣቸው። የኬጂቢው ሁነኛ ሰው፣ የስለላው ዓለም ቁንጮ የሩሲያው ፕሬዚደንት ቭላድሚር ቭላድሚሮቪች ፑቲን። ፑቲን በተንበሻበሻው ፈገግታቸው የአውራ ጣታቸውን ከፍ አድርገው እያሳዩ ያፈናቸውን ሳቅ እየገቱ እኛ የቀድሞዋ የብሪታንያ ጠቅላይ ሚኒስትር ወይዘሮ ሊስትረስ አሉ። ፑቲን ደርሶ መብላቷን አላወቀች እጇን ታጠበች በሆነው የቤተ መንግስት ቆይታቸው ፑቲን መጥፋት አለበት በአንድነት እንቁም ሲሉ ሰማናቸው አሉና ፑቲን ወዲያው ደግሞ ያንን ለወትሮም የማይፈታ ግንባራቸውን ጥቁር ቁጥር አደረጉት። እርሷ እኮ አሉ ፑቲን በእርሳቸው አገላለጥ ክሬዚ ናት ብለዋል። እኔ ዛሬ ይህንን የምለው ምን ያህል ምዕራባውያኑ መሪዎች በገዛ ህዝባቸው ተዘርጥጠውና ለመውደቅ ተንገዳግደው የራሳቸውን ሳያውቁት በእኛ ላይ ይዘፍናሉ፣ ገና ብዙ እናያለን ያሉት ከስድስት ሳምንታት በላይ በእንግሊዝ ቤተ መንግስት ለመቆየት እድሉ ያልተሰጣቸውና በእንግሊዛውያኑ አይንሽ ላፈር የተባሉት ወይዘሮ ሊስትረስ በሰባ ሰባተኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እስክስታ የሚወርድ የሚመስል አንገታቸውና ሰራ አካላቸውን እየወዘወዙ የፑቲን የኒውክለር ዛቻ እንደ ህፃን ልጅ ለማስፈራራት ካልሆነ በስተቀር ሌላ አይደለም እናውቀዋለን ማለታቸው ከፑቲን ቀርቶ ከመላው ዓለም ጆሮ ርቆ የተነና አይደለም። ፑቲን በንግግራቸው የኔንም ልብ ይሆን የሀገሬን አቋም ወይዘሮ ትረስ ያዩታል፣ ምን አስቸኮላቸው ነው ያሉት። ዛሬ የሩሲያው ፕሬዚደንት ቭላድሚር ፑቲን በአመታዊው የውጭ ፖሊሲ ኮንፈረንስ ላይ ባደረጉት ንግግር ምናልባትም ይሄ ዘመን ከሁለተኛ ዓለም ጦርነት ማብቂያ በኋላ አንድም እጅግ አደገኛ ሁለትም እጅግ ምርጥ አጋጣሚ ምናልባትም እዚህም እዚያም እንደ ፕላስቲክ ፊኛዎች በትዕቢት የተነፉ ሁሉ የሚተነፍሱበትና የሚሟሽሹበት ይሆናል ነው ያሉት። በደንብ ግልጥ ይሆንላችሁ ዘንድ ልንገራችሁ፣ ይሄ የዩክሬን ጦርነት የዓለም አስተዳደር ስርዓት ሙሉ በሙሉ የሚስተካከልበት፣ የጥቂቶች የአምባገነን መፈርጠጥና የበላይነት የሚኮላሽበት ይሆናል አትጠራጠሩ ሲሉ ተደምጠዋል። ይህች ዓለም አይነኬው የምዕራባውያኑ ተጽዕኖ ጉዳይ በእርግጠኛነት የሚያከትምበት ጊዜ ነው። እናም እኛ አሁን በታሪካዊ ሂደት ግንባር ተሰላፊዎች ነን። የአሜሪካና የአውሮፓ የሀያልነት ጉራ የሚሆን ጎራ ተንኮታኩቶ ይበናል ሲሉ አብራርተዋል ፑቲን። የፑቲንን የዚህ መሰሉን የተኮራራ ንግግር አላምጦ ያመነዠከው የአሜሪካዊ መከላከያ መስሪያ ቤት ፔንታጎን በአለቃው ጡረተኛው ጀኔራል ሎይድ ኦስቲን አንደበት በሰጠው ማብራሪያ በቃ ተረድተናል፣ ቻይናና ሩሲያ አንድ ጋር ሆነው አሜሪካን ለማጥፋት ሴራ ሸርበዋል፣ ለዘመናትም የኒውክለር ጦር መሳሪያና የተራቀቁ ሌሎች የየብስ የአየርና የባህር ጅምላ ጨራሽ የጦር መሳሪያዎችን ሲሰሩ ቆይተው አሁን በአሜሪካ ላይ ምላጫቸውን ሊስቡ ታልመው ቆመዋል። ከነዚህ የኒውክለር ጦር መሳሪያ ባለቤት ጠላቶቻችን ጋር በዘመናት ታሪክ ዘግናኝ ጦርነት ለመጀመሪያ ጊዜ የምናደርግበት ጊዜ ዘመኑ ላይ ደርሰናል። አሜሪካ ሁለት እጅግ ግዙፍና ሀያል የዓለም የጸጥታና የሰላም ጠንቆች ከፊት ለፊቷ ተጋርጠውባታል። ቻይናና ሩሲያ ሁለቱም አንድ ጋር ሲፈልጋቸው አንድ ጊዜ በአንድ ፊት፣ ሌላ ጊዜ ደግሞ በተለያየ ስሌት ይገዳደሯታል ሲል የባይደን አስተዳደር ያወጣውን ባለ 80 ገጽ ሰነድ በዝርዝር አቅርበውታል የመከላከያ ሚኒስትሩ ሎይድ ኦስቲን። የአሜሪካ ፖለቲከኞች የሩሲያ ጦር ግሮም በሚል የኒውክለር ጦር መሳሪያ ሙከራ ያደረገውን የጦር ልምምድ ለሌላ ለማንም ሳይሆን ለሰሜን አትላንቲክ ጦር ቃል
ኪዳን ድርጅትና ለአሜሪካ የተሳለ ባለ ሁለት አፍ ሳይፍ ነው ሲሉ ይተረጉሙታል። የሩሲያ ፖለቲከኞች ደግሞ በባህር ሰርጓጆቻችን በባሊስቲክ ሚሳይሎቻችን ቢሉ የኒውክሌር ጦር መሳሪያዎቻችን እንዳሻቸው ሲደልቁት ቢከርሙ በገዛ ምድራችን ነውና እሳያበጀን የኛን ሰዓት ከፈራችሁ አትጠጉን ሲሉ ይመልሳሉ። የአሜሪካ የመከላከያ ሚኒስትር ላይድ አውስቲን በዛሬው መግለጫቸው የለም ነው ያሉት የለም ደርሰንበታል። የሩሲያ የአሁን የኒውክሌር ጦር መሳሪያ ጦር ለመመድ በቀጥታ የኒውክሌር ጥቃት ከዩክሬን ባለፈ አሜሪካና ኔቶን ለመጋት ነው ሲሉ አስመረውበታል። አውስቲን ሩሲያን በነካ ምላሳቸውም በቻይናም ላይ ይህንን ብለዋል። የሩሲያ ጉዳይ አንዴ ለይቷል አንዴ ታውቋል። የመጪው ዘመን ጠንቀኛ ጠላታችን የቻይና ጉዳይ ግን የተዳፈነ ሰዓት ነው ሲሉ ገልጠውታል። ቤጂንግ አሉ አውስቲን፣ ቤጂንግ የአሜሪካና የእስያን አውጋሩ አባሮቿን ኃይልና ጥበባ ሽመድመዳ መና ለማስቀረታ ጎንብሳ በስሌት ቀምራለችም ነው ያሉት። እንደ አውስቲን ጥልቅና ሰፊ ማብራሪያ ታዲያ ቻይና የኒውክሌር ጦር መሳሪያዎቿንና ሌላውንም ሁሉንም ማዘመና የታይዋንን ደሴት በኃይል ለመጠቅለል ወስናለች። ቻይና ያንን ስታደርግ ደግሞ አሜሪካ ዝም ብላ አታይምና በቀጥታ ጦርነቱ በታይዋን መነሾ በኒውክሌር ጦር መሳሪያ የማያታጋትግ ወዲያም ደግሞ ለድፍን ዓለም የሚተርፍ ጥፋትን የሚወልድ ጽንስ ነው ሲሉ ገልጠውታል። የአሜሪካ መንግስት ይኸው የመጪው ጊዜ ክፉ ቀን ታውቆ ታይቶታልና በምስራቅ አውሮፓ ባልካን ቀጠና ለሰፈረው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ እጅግ ከፍተኛና የዘመን ስልጣኔ የፈሰሰበትን የኒውክሌር ጦር መሳሪያውን ሊያስታጥቀው መሰናዳቱን አስታውቋል። አሜሪካ በዘመናዊው ዓለም ጥበብ የዘፈነችለትን እጅግ የምትኩራራበትን አዲሱን የB-61-12 ቴርሞኒውክሌር ቦምብ ለኔቶ በቀጣይ ሳምንት ልታስታጥቅ መሆኑ ተገልጧል። የዚህን አዲሱን የB-61-12 ቴርሞኒውክሌር ቦምብ ባልትናው ሲገለጥ ደግሞ አሜሪካ እንደ አውሮፓውያኑ አቆጣጠር በ1945 በሂሮሺማ ላይ የጣለችው ቦምብ 15 ኪሎ ቶን ነው። ይሄ የአሁኑ አሜሪካ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት እጅ የሩሲያን መጥፊያ ያዘጋጅ ዘንድ የሚሰጠው B-61-12 ቴርሞኒውክሌር ቦምብ 50 ኪሎ ቶን ነው። አሁን እንግዲህ ግምቱን ማስላት አይገድም አይከብድም። ይኸው የ50 ኪሎ ቶን የቴርሞኒውክሌር ቦምብ ታዲያ ከሰማይ ከግዙፎቹ የአሜሪካ አውሮፕላኖች ላይ ቁልቁል የሚለቀቀውና በአንድ ስፍራ ፈንድቶ ለመላ ዓለም ዳፋውና ጥፋቱ የሚተርፈው ቦምብ የ13 ጫማ ርዝመት ያለው ነው። በዚህ ወቅት አሜሪካ እንደ አውሮፓውያኑ አቆጣጠር በ1968 ሰርታ በዚህ ዘመን ስልጣኔ እድሳት ያልተደረገላቸው ይሁኑ እንጂ በአውሮፓ ምድር ጀርመንና ጣሊያን ከ100 በላይ የB-61 ኒውክሌር ቦምቦች እንዳሏት ይታወቃል። አሜሪካ አሁን በቀጣዩ ሳምንት ኔቶን የምታስታ ጥቀው ዳግም እድሳት ያደረገችለት አዲሱ የ50 ኪሎ ቶን ክብደቱ የቴርሞኒውክሌር ቦምብ ከሰማይ ሩሲያ ላይ የሚጣለው በB-2 ስቴልዝ ቦምብ ጣዎች፣ በF-15 በF-35 እና በቶርኔዶች መሆኑ ተነግሮለታል። ይህ በእንዲህ እንዳለ ሩሲያና ቻይና ከእንግዲህ ማን ይፈራል ሞት ሲሉ በአሜሪካና በምትመራው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ላይ መመከር መቆምና መጠንቀቅ ካልቻሉ ሲሉ ለውረድ እንውረድ ጣጣቸውን መጨረሳቸውን ዛሬ አስታውቀዋል። የሶስቱ ሀያላን ፍጥጫ ከምድር ከአየር ከባህር አልፎ በጠፈር ላይም የጥፋቱ ደመና ማንዣበቡ ይታይዟል። ሩሲያ ዛሬ ባወጣችው ጥብቅ ማስጠንቀቂያዋ ከእንግዲህ በህዋ ላይ እየማሰኑ ለዩክሬን መረጃ የሚያቀብሉ የአሜሪካ መንኮራኩሮች ነብር እንደበላው አዞ ምናቸውም አይገኝም ስትል አስጠንቅቃለች። ሩሲያ በኢላማ ውስጥ ካስገባቻቸው የአሜሪካ መንኮራኩሮች ደግሞ በዋናነት የኤሎን ማስኩ የስታርሊንክ ሳተላይት የማክሰር ቴክኖሎጂ ሳተላይቶች ተጠቃሾቹ ናቸው። ሩሲያ ዛሬ ቁርጥ ያለ አቋሟን በአሜሪካ የህዋ መንኮራኩሮች ዙሪያ የሰጠችው በውጭ ጉዳይ ሚኒስትሯ የጦር መሳሪያ ቁጥጥር ክፍል ምክትል ኃላፊዋ ኮንስታንቲን ቮሮንስኮቭ በኩል ነው። አሜሪካ በበኩሏ ይህንን የሩሲያን ዛቻና ዝግጅት ሰምታ ሩሲያ በየትኛውም የህዋ ላይ መንኮራኩሮቻችን ላይ ጥቃት ብትፈጽም የምንሰጣትን ምላሽና የሚከተላትን ጥቃት ሁሉ ግብራችን እንጂ ቃላችን አይገልጠውም ስትል በብሔራዊ የጸጥታ ምክር ቤት አስተባባሪዋ ጆን ኪርቢ አንደበት አስጠንቅቃለች። የሀያላኑ የዓለም ጥፋት ዝግጅት ለምድርና ለባህር ፍጥረታት ተርፏል። አሁን ደግሞ ህያዋን ይኑሩበት አይኑሩበት በውል ላለየው የህዋ አካላት ጥፋት ወይስ ከህዋው ሆኖ የዓለምን ሁሉንም ክፍል ለማጥፋት የሰው ልጅ ራሱ ጠይቆ ራሱ የማይመልሰው ጥያቄ። ዛሬን አያርገውና ሳውዲ አረቢያ ባጋጣሚ ለመውደቅ ቢያንገዳግዳት አሜሪካ እኔን ብላ ልትነጠፍላት እንደምትችል አጠያይቅም ነበር። የሁለቱ ሀገራት ፍቅር እንዲህ ተዘርዝሮ የሚያልቅም አይደለም። ያኔ እንደ አውሮፓውያኑ አቆጣጠር በመጋቢት 26 2015 በየመን መንግስትና በአማጽያኑ የሀውቲ ኃይሎች መካከል በተጀመረው ጦርነት ሳውዲ አረቢያ የየመኑን ፕሬዚደንት አብዱራቡ ማንሱር ሀዲን መንግስት በመደገፍ ከ9 ሀገራት የተውጣጣ የጦር ኃይልን እየመራች በዚያ
በኋላ የየመን ምድር ለጦርነት መክተቷ ይታወሳል። በዚያ የየመናውያን እርስ በርስ ጦርነት የፊታውራሪዋን የሳውዲ አረቢያን ዱካና ድምጽ ተከትለው በየመን ምድር ከገቡት ሀገራት መካከል ከምዕራብ እስያና ከሰሜን አፍሪካ ቀጠና ስለመሆናቸው ይነገራል። በሐውቲዎች ንቅናቄ መንበረ ዙፋናቸውን ለቀው እንዲሸሹ የተገደዱት የየመኑ ፕሬዚዳንት መንሱር ሃዲ እልሃቸው ሊወጡላቸው ከቶም ወደ ቤተ መንግስታቸው ሊመልሷቸው አልመው 9 ሀገራት ከግብጽ፣ ሞሮኮ፣ ዮርዳኖስ፣ ከሱዳን፣ ከተባበሩት አረብ ኤምሬት፣ ከኩዌት፣ ከኳታርና ከባህሬን ተውጣጥተው በሐውቲዎች ላይ የበረታና የተባበረ ክንዳቸውን ማሳረፍ ሲጀምሩ አሜሪካ በቀጥታ ለሳውዲ አረቢያ መራሹ ጥምረት የቁሳቁስና የመረጃ ድጋፍ በሚል እጇን ማስገባቷ አይዘነጋም። አሜሪካ ቀስ እያለች ለጥምረቱ ኃይሎች የረብጣ ቢሊዮን ዶላር የጦር መሳሪያ ሽያጭ ማድረጓም ይታወቃል። ትንሽ ቆሎ ይዞ ወደ አሻሮ ጠጋይሉትን የሆነችው አሜሪካ በዚያን የየመን ጦርነት ሚናዋ ምን እንደነበር ዛሬ ላይ በሳውዲ አረቢያ የውጭ ጉዳይ ሚኒስቴር ሹማምንት አንደበት ይገለጣል። ያኔ ታዲያ አሜሪካ ብቻም ሳትሆን ሁነኛ ወዳጇና ሚስጥረኛዋ እንግሊዝም የወታደራዊ ሹማምንቶቻቸውን ልከው በሳውዲ አረቢያ መራሹ ጥምረት የጦር እዝ አዛዥና አድራጊ ፈጣሪ እንደነበሩም ያስታውሳሉ። በዚያ በየመን ጦርነት የዓለም አቀፉ ህብረተሰብ በንጹሐን እልቂት ከማጉረምረም አልፎ ድርጊቱን ሲያወግዘው ነገሩ ውሃ የሚያነሳ አልሆነም። ምክንያቱ ደግሞ አንበሳ ምን ይበላል ተበድሮ መች ሊከፍል ማን ጠይቆትን የሆኑት አሜሪካና እንግሊዝ ረዥም እጃቸው አለበትና ነው። የየመናውያን እልቂት በፊልም አሊያም በህልም እንኳ የሚታለም አይደለም ይሉታል የሰብአዊነት ባህር ያላቸው ብዙዎቹ። ጥቂት የሐውቲ አማጽያንን ፍለጋ ህልቆ መሳፍርት የሌላቸውን የመናውያንን መፍጀትና ለወትሮም ከጸናባቸው የድህነት ውርዲያቸው ወደ ባሰው አዘቅት ረሃብና ስደት ገፍቶ መጣል በዚህች ዓለም ፍትህ የታጣለት ጉዳይ ሆኖ ቀጥሏል። በዚህ ሁሉ ሂደትና በንጹሐኑ የመናውያን እልቂት የሐዘኑ ሳይሆን የፈገግታው ሚዛናቸው ያጋደለው የአሜሪካና የሳውዲ አረቢያ ባለሥልጣናት ወደ ጥብቅ ወዳጅነት እልፍኝ ተያይዘው መግባታቸውም ይታወቃል። በዚያ ሂደት እንደ ግብፅን መሰሎቹ የሳውዲ አረቢያ ወዳጆችም ከአሜሪካ ሹማምንት መነጽር ስር እየታዩ ሰጊድ ሰላም ማለታቸውና የአሜሪካን ፊት ማየታቸው አልቀረም። ከዚያ በኋላ ሳውዲ አረቢያና የተባበሩት አረብ ኤምሬት በውስጥም ግብፅ በሐውቲዎች ላይ ድል ያስመዘገቡ አርበኞች በሚል መሞካሸታቸው የታሪክ ክፍል ሆኖ ሰፍሯል። ሐውቲዎች በተለይም በሳውዲ አረቢያ ላይ የበቀል ጅራፋቸውን ሲያሳርፉ እንደ አራምኮ የመሳሰሉ ግዙፍ የዚያች አገር የነዳጅ ማቀነባበሪያ ኩባንያዎች በኢራን ስሪቶቹ የባለስቲክ ሚሳይልና በሰው አልባ የጦር አውሮፕላኖች አመድ መልበሳቸው፣ ወዲያም የተባበሩት አረብ ኤምሬትም ተመሳሳይ የሐውቲዎች የቁጣ ውርጅብኝ እንደወረደባት አይዘነጋም። በዚያ ሁሉ የፍቅር ሻማ የተጠቀለሉት አሜሪካና ሳውዲ አረቢያ በሐውቲዎች የበቀል በትር አንጀታቸው ሲያር የማብረጃ የቃላት ውሃ ላንቃቸውን ያራሰችላቸው ይህችው አሜሪካ ናት። አሜሪካ በሐውቲዎች ላይ ቁጣዋ ነዶ አጋር አባሮቿን የምዕራባውያኑን መንግስታት ሳይቀር አስተባብራ በሐውቲዎች ላይ እሳት መቆስቆሷ ይታወሳል። አሜሪካ ከሳውዲ አረቢያ ማጀት አጮልቃ የምታየው የዓለምን የኃይል እጥረትና ድርቀት የሚያረሰርሰው የነዳጅ ሀብቷ እንደሆነ ይገለጣል። ሌላው ቀርቶ በአውሮፓውያኑ 2018 በቱርክ ቆንስላ በተገደለው የዋሽንግተን ፖስቱ አምደኛ ጋዜጠኛ ጀማል ካሾጊ ጉዳይ የአሜሪካ ባለሥልጣናት ቁጣቸው ገንፍሎ የምላስ ሰይፋቸውን በሳውዲ አረቢያው አልጋውራሽ ልዑል መሐመድ ቢን ሳልማን ላይ ሲመዙት ያንን ሁሉ የምላስ ስለት ያለዘበው ሌላም ሳይሆን ያው የሳውዲ አረቢያ የነዳጅ ዘይት ሀብት ስለመሆኑ በውስጥ አዋቂዎቹ ይነገራል። ይኸው የሳውዲ አረቢያ የነዳጅ ሀብት ዛሬ ላይ ታዲያ በሁለት ወዳጅ ሀገራት ዘንድ መቃቃርን ከስቷል። የጉዳዩ ውስጥ ሚስጥር ጥልቅና ሩቅ ይዘት ያለው ነው። በዚህ በተያዘው የአውሮፓውያን 2022 ዘመን ወደ ጦርነት የገቡት ሩሲያና ዩክሬን የድፍን ዓለምን የኃይል ገበና አደባባይ ላይ አስጥተውታል። የነዳጅ አምራችና ላኪ ሀገራት ኦፔክ ራስ የሆነችዋ ሳውዲ አረቢያ በድርጅቱ የነዳጅ ዘይት ሀብት ላይ የምርት መጠን ቅነሳና የዋጋ ማስተካከያ መደረጉን በአዋጅ መግለጧን ተከትሎ አሜሪካ ጉዳዩ የሳውዲ አረቢያ እጅ በሩሲያ ተጠምዝዞ ነው እንጂ የሌላ አይደለም ስትል ተርጉመዋለች። እናም አሜሪካ በሳውዲ ባለስልጣናት ላይ ዛቻና ፉከሯን አጠናክራለች። እኒያም ምዕራባውያኑ በሩሲያ የኃይል ዘርፍ ላይ ማዕቀብ ሲጥሉ ብዙዎቹ የአረቦቹን ሀገራት ነዳጅ ዘይት ክምችት ተማምነው እንደነበር ይነገራል። ይሁንና አረቦቹም የራሳቸውን ስሌት ቀምረው አዋጭ መንገድ አማተሩና በኦፔክ ሊቀመንበሯ ሳውዲ አረቢያ አንደበት የነዳጅ ምርታቸውን ስለመቀነሳቸውና የዋጋ ማስተካከያ ማድረጋቸውን ማሳወቃቸው ለሩሲያ ድልም እድልም ለአሜሪካና የአውሮፓ አጋሮቿ ደግሞ ኪሳራ መሆኑ ታይቷል። አሜሪካ የሳውዲን የነዳጅ ሀብት ከራሷ ማደያዎች በላይ ቅርቧ እንደሆኑ አድርጋ ማሰቧም አልቀረም። የአሜሪካው ፕሬዚደንት ጆ ባይደን ምዕራባውያኑን አስተባብረውና አረባርበው በሩሲያ የነዳጅና የጋዝ ዘርፍ ላይ ማዕቀብ ካስጣሉ ከቀናት
በኋላ እዚያው ሪያድ ድረስ ብር በላው መሄዳቸውና ማዶለታቸው አልቀረም ምን ያደርጋል ትናንትናና ዛሬ ተለያዩ ቀናት ሆኖባቸው እንጂ ይሄ አሜሪካ ባለ ስልጣናት የዴሞክራት ሳይል የሪፐብሊካኑ በሳውዲ አረቢያ ላይ የበቀል ሴራ ያልሸረበ የቅጣት ዛቻ ጣቱን ያልቀሰረ የለም የሳውዲ አረቢያ የኢነርጂ ሚኒስትር ልዑል አብዱላዚዝ ቢን ሳልማን ትናንት ለአሜሪካው ፕሬዚደንት ጆ ባይደን ጥብቅ ማስጠንቀቂያ ሰጥተዋቸዋል ነው የተባለው ለኡሉ በማስጠንቀቂያቸው በቅርቡ ቅስም የሚሰብር አንዳች ውጤት ያያሉ ነው ያሏቸው ሳልማን ይህንን ማስጠንቀቂያ የሰጡት ደግሞ ባይደን ከመጠባበቂያ የነዳጅ ክምችታቸው ይህ 15 ሚሊዮን በርሜል ነዳጅ ለገበያ ይቀርብ ዘንድ ማዘዛቸውን ተከትሎ ነው በሁለቱ ሀገራት በአሜሪካ በሳውዲ አረቢያ መካከል ያለው ግንኙነት ዛሬ ላይ ከሚነገረውን በላይ መሻከሩና ወደ ከፋ አዝማሚያ ማምራቱ ይነገራል ትንታኔ ዘገባውን ስናዘጋጅ በአብነት ሜይል ኦንላይንና አልጀዚራን ተጠቅመናል።